የጸጥታ ግብረ ኃይል ምክር ቤት በወቅታዊ አገራዊ ጉዳዮች ዙሪያ ውይይት አድርጓል። በውይይቱም የጸጥታ ግብረ ኃይሉ በትኩረት የሚሰራባቸውን አቅጣጫዎች አስቀምጧል። አሸባሪው የህወሓት ቡድን አሁን ያለበት ሁኔታ የተገመገመ ሲሆን በቀጣይ ምን መሰራት እንዳለበት አቅጣጫ መቀመጡን የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ ተናግረዋል። በተለይ ከአሸባሪው የህወሓት ቡድን ጋር የተያያዘው ነገር ሁሌም ቀድሞ የሚመጣ ጉዳይ ነው። እሱም በሚገባ ተገምግሟል። አሁን ያለበት ሁኔታ እና ቀጣይ ምን መስራት አለብን የሚል፣ በሌላ በኩል ደግሞ ከዚህ አሸባሪ ቡድን ጋር በተቀናጀ መልኩና በተናበበ መልኩ የሚሰሩ የታጣቂ ቡድኖች አሉ። እንዲሁም የሸኔ አሸባሪ ቡድንም አለ፣ በኦሮሚያ ክልል በአብዛኛው የሚንቀሳቀስ። እነዚህም አብረው ተገምግመዋል። ሌሎች አልሸባብ፣ አይኤስአይኤስ፣ እነዚህ ጉዳዮችም ታይተዋል። ከነዚህ ጋር በተያያዘ ግን ሌላው እነዚህ ቡድኖች በመንግስት ከፍተኛ ኦፕሬሽን ከተሰራባቸው በኋላ የሚሄዱት ወደ ጎረቤት ሀገራት ስለሆነ የጎረቤት ሀገራትን ሁኔታና ግንኙነታችንን በተመለከተም በጋራ ተመክሮበታል። በእነዚህ ጉዳዮች ላይ በደንብ መስራት አለብን ነው። አሸባሪው የህወሓት ቡድን በፈጠረው የህልውና ዘመቻ ምክንያት ህገወጥ የጦር መሳሪያ ዝውውርና ኢመደበኛ አደረጃጀቶች እየተፈጠሩ በመሆኑ በእነዚህ ጉዳዮች ላይ በትኩረት እንደሚሰራም ዋና ዳይሬክተሩ አቶ ተመስገን ጥሩነህ ገልጸዋል። አሁን ከገጠመን ከአሸባሪ ቡድን ጋር በነበረው ኦፕሬሽንና በነበረው ጦርነት ከእሱ ጋር ተያይዞ ከፍተኛ የሆነ የጦር መሳሪያ ዝውውር አለ። የተተኳሾች ዝውውር አለ። በበርካታ ግለሰቦች እጅ የገባ መሳሪያ አለ። ከዚህም በላይ ግን ሌሎች የመደበኛ አደረጃጀቶች የተፈጠሩበት ሁኔታ አለ። እነዚህም በጋራ ተገምግመዋል። ምን ማድረግ አለብን የሚልም ተመክሮበታል። በኢመደበኛ አደረጃጀት ኃይሎች ላይ በጥናት ላይ የተመሰረተ እርምጃ እንዲወሰድ አቅጣጫ መቀመጡንም የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ ተናግረዋል። ከመጋረጃ ጀርባ ደግሞ በመሳሪያ ንግድ፣ በተተኳሽ ንግድ በጣም ከፍተኛ የሆነ ስራ የሚሰሩ እና ገንዘብ ለማከማቸት የሚፈልጉ ያለ አግባብ ግብር ነጋዴዎች ላይ የሚጥሉ ህብረተሰቡን የሚያስቸግሩ አካላት ስለሆኑ በጥናት ላይ ተመስርቶ የክልል የጸጥታ ኃይሎች፣ የክልል የአስተዳደር መዋቅሮች እነዚህን ኃይሎች መከላከል አለባቸው የሚል እና ስርዓት ማስያዝ አለባቸው የሚል ተነጋግረናል። በሌላ በኩል አሁን የህወሓት አሸባሪ ቡድን እዚህም እዚያም የሚያደርጋቸው ትንኮሳዎች አሉ። በአፋር ክልልም ሰሞኑን ያደረጋቸው ትንኮሳዎች አሉ። እነዚህን ትንኮሳዎች ደግሞ የመከላከያ ሰራዊት እና ሁሉም የክልል የጸጥታ ኃይሎች በጥናት ላይ ተመስርተው አስፈላጊውን እርምጃም የሚወስዱበት ነገር አቅጣጫ ተቀምጧል። የመከላከያ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው ሀገራዊና ቀጠናዊ ጉዳዮችን በመገምገምና ከጎረቤት ሀገራት ጋር ያለውን ግንኙነት ለማጠናከር በሚያስችሉ ጉዳዮች ላይ የጸጥታ ግብረ ኃይሉ ግምገማ ማድረጉን ገልጸዋል። በሀገሪቱ ያሉ እንቅስቃሴዎች በተለይ ደግሞ በአሸባሪዎችና በጸረ ሰላም ኃይሎች እንዲሁም በተለያዩ አደረጃጀቶች ያሉ እንቅስቃሴዎች መልክ መያዝ ያለባቸው ጉዳዮች ላይ ለይቶ መስራት ያለብንን ስራ ምን እንደሆነ አቅጣጫ አስቀምጠናል። በሀገር ውስጥ ያሉ ጉዳዮች ብቻ ሳይሆን ደግሞ ቀጠናዊም ዓለም አቀፋዊ ሁኔታውንም ለመገምገም ተሞክረዋል። ከዛ አንጻርም በዋናነት አገር ውስጥ ያሉ እንቅስቃሴዎችን የሚደግፉ አካላት ካሉ እንዳይደግፉ ለማድረግ የሚያስችል ግንኙነት መጠናከር እንዳለበት፣ በተለይ ደግሞ ከጎረቤት ሀገሮች ያለንን ትስስር ማጠናከር፣ መገናኘት፣ እነዚህ የሽብር አካላት ቤዛቸው ትስስራቸው ከዛ ስለሆነ እነዚህን የሚቀንስበት የሚጠፋበትን ሁኔታ መስራት እንዳለብን ነው ዛሬ ያየ ነው ማለት ነው። የጸጥታ ኃይሉ አሁን ላይ በሁሉም መስክ በተሟላ መልኩ ዝግጁ መሆኑንም ዶክተር አብርሃም ተናግረዋል። ሴኩሪቲ ተቋማት የዝግጁነት ሁኔታም ታይተዋል። ለዛም ነው ያው በየጊዜው እየተጠናከረ እየሄደ ያለ የመከላከያ ሰራዊት ዝግጁነት ነው ያለው። በሁሉም አንጻር ከሰው ኃይልም እየተጠናከረ ነው ያለው፣ ከአቅምም እየተጠናከረ ነው ያለው፣ በቴክኖሎጂ አጠቃቀሙና እድገቱም እየሰፋ ነው ያለው። እነዚህን እያጠናከርን የጸጥታ ኃይላት አቅማቸውንም እንዲያጠናክሩ ያሉት ስጋቶችንም መቀነስ የምንችልበትን ስራ እንድንሰራ ነው ዛሬ የተነጋገር ነው ማለት ነው። የታጠቀም ይሁን ያልታጠቀ ኃይል ለውይይት ዝግጁ መሆን እንዳለበትም ተገልጿል።